ተናገረ። አሜን። ጣላት የሚገዳደረው ነገር ጣልቃ ገብቼ አስለቅቅልሃለሁ። አሜን። በጣም የሚገርም ነገር ነው። የዚህን ሰው ንብረት የዚህን ሰው ጉዳይ ለማውደም ለማበላሸት ፈጥኖ ይወጣ ጣላት አየው በመንፈስ እግዚአብሔር ቀደምኩታል። ልክ ነው። አሜን። አሜን። ልክ ነው። ያንተ ነገር አይወሰድም። ትክክል ነው። አሜን። አይዘረፍም። አሜን። ለሰው አይሰጥም። አሜን። እግዚአብሔር ሆይ ስለኔ ተከራከር። አንተ ምን ነገር አለ? ትክክል ነው። ትክክል ነው። እግዚአብሔር ሆይ ተናገር ብዬ ነው መጣሁ። ተናገር ብላ ተናገር ብዬ እግዚአብሔር እንደዚህ አለ፣ ስለአንተ እየተከራከርኩ ነው። አሜን። አሜን። እየተከራከርኩ ነው። አሜን። ቢሊስ ካፕራሲያና አሜን። እጆቻችሁን ዘርግታችሁ እግዚአብሔር ስለአንተ እየተከራከረ ነው በሉ። አሜን። እንዴ አለ እግዚአብሔር። አሜን። ከብዙ ሰዎች ጋር ስለአንተ ተከራክዬ አሸንፋለሁ። አሜን። ጌታ ይባረክ። አንተ አሸናፊ ነህ። አሜን። ያንተ እዚህ መገኘት አለ እግዚአብሔር። ሰባት ቤተሰብ። አሜን። ሰባት ሰው። ትክክል ነው። ሰባት ቤተሰብ ነው ያለ ነው። አዎ አዎ። ቬክራ ከት ነው የመጣው? ከሾኔ ከሾኔ። አዎ ሾኔ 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 ከተማ ሾኔ ከተማ ስቴዲየም ስቴዲየም አላፍ ብሎ። አዎ ስቴዲየም አላፍ ብሎ መኖሪያ ቤት አለ። መኖሪያ ቤት አለ። አዎ ትልቅ ቤት አለ። ትልቅ ቤት አለ። ቢዘር ኮምታራ። አሜን። ይኸውልህ አን የጠላት አዋጅ ያለው ሲገለበጥ ደሞ ያለው። አሜን። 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 የሆነ ይሄ የመንግስት ድርጅት የተቀመጠበት ቦታ። አሜን። ፋይናንስ ነው ተከራየው። ፋይናንስ ጽፈት ቤት ከተማ አስተዳደር ፋይናንስ ጽፈት ቤት ነው ተከራይቷል። ያ ቦታ ያንተ ነው። የኔ ነው። የኔ ግቢ ነው። የኔ ግቢ ነው። ችግር አየው፣ ችግር ይሰበራል። አሜን። የሆነ እዛ ቦታ ላይ ጎን ላይ ሱቅ ታውቃለህ? አዎ ሱቅ ሰርቻለሁ። ዳ ሱቅ ሰርቼ ለነሱ ሰርቻለሁ። ለነሱ ሰጣ ሱቅ። አዎ አንድ ሰርቼ ለነሱ እንትን ብዬ ሰርቻለሁ። ለነሱ ጨምሬ በሰርቪስ። እሺ እግዚአብሔር እንደዚህ ብሎ ተናገረ። ችግር አየው፣ ችግር አየው። አሜን። ችግር አየው፣ ችግር ተሰበረ። አሜን። አንድ ችግር አየው። አሜን። ያንተ ከሆነ እርስት ጋር የተገነኘ ችግር ነው። ትክክል ነው። አስቸግረዋል። አንዳንድ ሰዎች እዛ ካርታ ምናምን አላነሰም ብሎ ያስቸግራሉ። እኔ ዛሬ ካርታ አነሳው። አሜን። አሜን። አንድ ሰው አሜን ይበል። አሜን። እሱ ቦታ ያንተ ነው። አሜን። አሜን። ዓለም ብሎ ዓለም በሙሉ ተነስቶ ቢከራከር አይሰጥም። አሜን። አሜን። ተባረክ። ግሪን አረንጓዴ ቀለም ተቀብቶ ነው ያለው። አዎ ቤቱ። አዎ ትክክል ነው። አረንጓዴ ኬት ነው ያለው። ዙሪያ ውጩ በሙሉ አረንጓዴ ነው። እሱ ትልቁ መኖሪያም ሰርቪሶቹ ሰርቪሶቹ። አዎ ዊላ አንተ እግዚአብሔር እንደዚህ አለ፣ ስላንተ ይከራከራለሁ። አሜን። አይሰጥም። አሜን። እሱ ርስት ያንተ ነው። አሜን። አሜን። ልጆች ሁሉ ከእግዚአብሔር የተማሩ ይሆናሉ። አሜን። የተማሩ ይሆናሉ። አሜን። ይሆናሉ። አሜን። ይሆናሉ። አሜን። እንዲህ አለ የሰራዊት ጌታ እግዚአብሔር፣ ቤት ላይ ጠላት በስውር የጻፈውን ደብዳቤ ንብረት እንድቀማ፣ ኑሮ እንድበላሽ፣ ልጆች እንድበተኑ በተለያየ መንገድ የጻፈውን ደብዳቤ ቀደድኳል። አሜን። ትክክል ነው። ተቀደደ በሉት። አሜን። አሜን። 2010 የሚመጣው አመት ላንተ የደስታና የክብር አመት ነው። አሜን። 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 የክብር አመት። አሜን። አሜን። ልጆች ሁሉ ወደፊት። አሜን። አሜን። ወደፊት። አሜን። እያንዳንዳቸውን ከኋላ ሆኖ ወደ ኋላ የሚጎትት ሰንሰለት ተቆረጠ። አሜን። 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 አንተ ሾኔ ነው የምትኖረውና ግን ሆሳና አካባቢ ላይ ምንድን ነው የሚገናኝ? ሆሳና ሆሳና። ከዛ ከሆሳና ቤተሰብ የባለቤቴ ቤተሰብ ከሆሳና ነው የመጡት። ኦኬ። ከሆሳና ነው የመጡት። ሆሳና መጥቶ ነው ሾኔ የሰፈሩት። ከሆሳና ነው እንትን የመጡት። ቤዜር ኮባንታያ እግዚአብሔር ከርስን ሰበርኩዋል። አሜን። እርግማንን ቆረጥኩዋል። አሜን። አሜን። እግዚአብሔር የልጆች ፍጻሜ ሁሉ ከፍ ያለ ይሆናል። አሜን። አሜን። እንዲህ ብሎ ተናገረ እግዚአብሔር፣ ከአገር ውጭ ወስጄ እማስተምራት አንድ ልጅ አለቻል። አሜን። ሴት ልጅ ቤ ቤቲ ቤተልሔም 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 ስሟ ማን ነው? ቤተልሔም ናት። ቤተልሔም። አዎ። በሯ በውጭ ሀገር ተከፈተ። አሜን። አንድ ሰው አሜን። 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 እንደዚህ ያለ እግዚአብሔር ጠላት አንተ ቤተሰብ ላይ ትልልቅ ድንጋይ አምጥቶ ሲያስቀምጥ እግዚአብሔር ደግሞ ቤተሰብን በሙሉ ከፍ አሜን። አሜን። ከፍ አሜን። ከፍ አሜን። አንድ ሰው ከኔ ጋር አሜን። ከፍ ትገሙና ከፍ ትገሙና ከፍ አሜን። ትገሙና ከፍ ትዳርን ለማፍረስ የወጣ አዋጅ ሲገለበጣዩ። አሜን። ያንተ ትዳር አይፈርስም። አሜን።
እግዚአብሔር እንደዚህ ብሎ ተናገረ አለ መግባባት አሳየኝ እነት ነው እነት ነው እግዚአብሔር መንፈስ የመጣውትኝም በሱ ዙሪያ ጽፌያለሁ ወረቀት ይላል በትዳር ጉዳይ ላይ በዛ ዙሪያ አለ ጽፋል አዎ በጣም ይገርማል ይሄ ሰው በጣም ቅን የተባረከ ሰው እንደሆነ በመንፈስ ያያለሁ አባ አንተ ሰው ስማ ለብዙ ዘመን በረከት ታይዟል ከአለ መግባባት ትዳር ላይ አለ መግባባት ከመኖር የተነሳ ምትይዘው ነገር ሁሉ ከጂ ይጠፋል እነት ነው ትሰራለ ይቀልጣል ሱቅ ነገር እነት ነው እግዚአብሔር መንፈስ ምንድነው ሱቅ ትሰራለ አዎ እግዚአብሔር መንፈስ ፒተር ሳን አክራብ አንተ ስማ ትዳሬ እንዲፈርስ አሁን ታውጇል አንተና እሷ ስትለያዩ ሁለት ልጅ አያለሁ እነት ነው አንድ ወንድ አንድ ሴት አለኝ ይወለ ሃሌሉያ እግዚአብሔር ተናገረኝ ሶስት ልጆች ይጨመራሉ አሜን የአምስት ልጆች አባት ሆናለ አሜን ትዳሬ አይፈርስም አሜን ስራ አለ እግዚአብሔር አሁን ምሰራው ሱቅ ነው አዎ ሱቁ ከፍ ይያለ የሆነ ከተማውን ሁሉ የሚውጥ ድርጅት እንደሆነ አውቻለሁ አሜን በጣም ፋስቲዬ በፊት እግዚአብሔር በሱ ቃል ተናገርከኝ በነቢያት እስካሁን የተናገርከኝ ቃል አይሆንም ግን በሱ ቃል አምናለሁ ተወራርጄ የመጣሁት በእግዚአብሔር ፊት እግዚአብሔር ቃል ተናገርከኝ ብዬ ምሳው ሁሉ መብላት አስጠልቶኛል እግዚአብሔር ዛሬ የመጨረሻ ድምጽን አሰማኝ ብዬ እጮኩ ነበር ያለሁት ካፔዛ ይሄ ሰው የእምነት ሰው ነው አሜን ስለዚህ አለ እግዚአብሔር ከዚህ ሰዓት ጀምሮ ያንተ ጉዳይ ተሰራ አሜን ያንተን ትዳር ለማፍረስ ወጥቶ በፍጥነት የመጣውን መንፈስ እግዚአብሔር መታው አሜን አይፈርስም አሜን ክብሬ ይሁን ባለቤት ጀርባ ከእናቷ ቤተሰብ ጋር የመጣ መንፈስ እነት ነው እግዚአብሔር መንፈስ እነት ነው ከእናቷ ቤተሰብ ጋር ተያይዞ የመጣ ሰንሰለታዊ ተያይዞ መጣ ሰንሰለት ሆነ እርግማና ያለው ትዳር የሚያፈርስ ስፒሪት እነሱ ቤተሰብ ውስጥ እነት ነው እግዚአብሔር መንፈስ ግራ ገብቶኛል አይፈርስም አልኩ አሜን ደብዳቤ ከሰማይ ወጣ አይፈርስም አሜን አሜን አባዬ አሁን አንድ ወንድ አንድ ሴት ነው አይደል ያሉት አዎ ከዚህ በኋላ ሁለት ወንድ አንድ ሴት ይመጣሉ አሜን ከሚመጡት መካከል አንደኛው ኤልሳ ይባላል አሜን ገና ያልመጣ አሜን ኤልሳ ይባላል አሜን የሆነ ጊዜ ጭንገፋ አጋጥሟልና እነት ነው ጭንገፋ አጋጥሟል አዎ እነት ነው ተሰበረ አሜን አሁን በሷ ላይ ታወጀ ጭንገፋ ቆመ አሜን ከሚመጡት ከሁለት ወንዶችና ከአንድ ሴት ከሶስቱ መካከል አሁን ሊመጣ ያለ አድገኛ የእግዚአብሔር አገልጋይ ይሆናል ስሙ ኤልሳ ይባላል አሜን ከዚህ በኋላ እሷ የምትወልደው ወንድ ነው እነት ነው ልጁ ኤልሳ ይባላል አሜን ተናግሮኛል እግዚአብሔር መንፈስ አረቀ ሰባተኛ ወሯ ነው አሁን ውስጥ በውስጥ አጽንጻለ ወደ ውስጥ ወቆይ ስማ ኦዶ አለ የስንት ወራ አለ የሰባት ወራ አለ ወንድ ነው ስሙ ኤልሳ በሉት አሜን እሺ እግዚአብሔር መንፈስ አንድ ትልቅ ሆስፒታል ከፍቶ አባቴ አሜን ትልቅ ሆስፒታል ከፍቶ አሜን ትልቅ ሆስፒታል ከፍቶ አሁን ካሉት ከሁለቱ መካከለ ያለው አንደኛው ልጅ ዶክተር ይሆናል አሜን እድሜው 9 ነው አዎ ያው በጣም በትምርቱ በጣም ነበር ይሁን ይሄንን ግን አምሮ ላይ ዘገምተኛ እንዲሆን አጋንንት አምሮን ኮንትሮል አርጎ ያየሁት ዛሬ ተለቀቀ አሜን እ ዶክተር ይሆናል አሜን ባየ ክዳናለሁ አሜን ክዳናለሁ ይሄ በጣም ብዙ ሰዎች ይሄ ልጅ ሚማረው ወደፊት አጥንት ስፔሻሊስት ይሆናል አሜን አሜን ምን የሚል አክም ቤት እንደሚከፍት ታውቃለህ አሜን ቃልአብ አሜን ስሙም ቃልአብ ነው ኢየሱስ ያድናል come on ስሙ ቃልአብ ነው ቃልአብ አጠቃላይ ሆስፒታል አሜን አንድ ሰው ጮሆ አሜን ይበልባ አሜን ሰበርኩት አሜን እጃችሁን ዘርጉና ተሰበረበሉት ተሰበረበሉት አንተ ቤት በመንፈስ ምን አየው መስል አሁን የሚናገሩ አንተ ማታውቀው ግን በጨለማው ዓለም የተጻፈውን ደብዳቤ ነው ማየውና እሱን ነው ማፈርሰው አሜን እግዚአብሔር አንተን ወደዚህ ቦታ እሱ ልኳል አሜን አሜን ነው አሜን ከየት ነው የመጣው ካለተ
አለታ ወንዶ ወንዶ አዎ ያንተ መምጣት ለብዙ ሰዎች በር ይከፍታል አሜን አሜን ምንድነው 8 8 ልጆች አይናቸው ልጆች አዎ 8 ናቸው አዎ ይሁን ናሴ 18 ናሴ 24 በነዚህ በ6 እና 7 ቀናቶች ልዩነት ሁለት ልጆችን ከ8ቱ መሃል ገሎ አንተ ቤት ለክሶ እንደወጣ ጣላት ጨለመው ዓለም ላይ ጽፎ ይወጣውን እግዚአብሔር አንተን ወደ ሐዋሳ በመላክ አስቀደደ አሜን ጮና ተቀደደ በሉት እስኪ እናንተ የማታዩትን ብዙ ነገር በመንፈስ አይተን እንቀዳለን አሜን ሞት አንተ ቤት አይሆንም አሜን እንደውም አለ እግዚአብሔር እጅን በአፍ የሚያስጭን ነገር አድርጋል አሜን እሚሞቱ እንዲሞቱ የተጻፈባቸው ሰዎች በመንፈስ ሳይው ሞተር ሳይክል የሚያሽከረክር አዎ ሁለት ልጆች አሉ አህ ሁለት ልጆች አሉ ምንድነው የሚሰሩት አንዱ ባጃጅ አንዱ ሞተር ሳይክል ገደል ውስጥ ገብቶ ሞተር መሰራ ገደል ገብቶ መንገድ ላይ እየጠበቃችሁ ሞቶ ረሳው እንዲመጣ ሞተር በሚያሽከረክረው ላይ የተጻፈ ደብዳቤ ተቀደደ አሜን ሞት አንተ ቤት አይሆንም በሉት እስኪ አላጣ ወንዶ አንተ ምትኖርበት ግቢ ጋሽ በመንፈስ አያለው በእንጨት ታጥሮ ፍለፊት ቆርቆሮ አለ በቆርቆሮ ነው ቪክራስታል ማጋጂና ምን ላሳይ አረንጓዴ የሆነ ግሪን አረንጓዴ ቀለም ተቀብቷል አንተ ቤት አዎ እንጨት አለ አንተ ግቢ ውስጥ ትክክል አ ትክክል እግዚአብሔር እንጨት አለ ኬካስ ፓራዲና እግዚአብሔር እንደዚህ ብሎ ተናገረ ሞት አንተ ቤት አይሆንም አሜን ጫቱን ዘርጉና ሞት አንተ ቤት አይሆንም በሉት አሜን እንዲያለ እግዚአብሔር ለበረከት ፈጥሬያለሁ አሜን ለድል ፈጥሬያለሁ አሜን ያንተ ጉዳይ ቀስ በቀስ እየወረደ እንዲሄድ የደከመ እንዲሄድ ጠላት የሰራውን ስራ አየው ምስጢር ሆነ ስራ እግዚአብሔር ከዚህ በኋላ እየወጣ ይሄዳል አሜን ልጆች በሙሉ ስምንቱም ወደፊት እንዳይሄዱ ወዷላ ሚጎትት እርግማን የጠላት አሰራር አየው ተሰበረ አሜን ምልክት ታያለህ አንተ ቤት አሜን ወደፊት ነገሮች ይፈጥናሉ እግዚአብሔር ወደፊት አፈጥናለዋል አሜን እግዚአብሔር የዚህን ሰው ቤትና ቤተሰቦችን በሙሉ ወደፊት አፈጥናለሁ አሜን እንደዚህ አለ ጌታ 2010 አንደኛው ወር ምስጋና ነው ሁለተኛው ምስጋና ነው ሶስተኛው ምስጋና ነው አራተኛው ምስጋና ነው አምስተኛው ምስጋና ነው አንዱ ወር ወደ ቀጣዩ በመስጋና አንተን ይሸኛል አሜን እነዚህ ሁለት ሶስት መስመሮች ውስጥ ግርማ የሚባል ሰው በተሰባችሁ ውስጥ ግርማ ወይ ተነሽ ግርማ ወንድምሽ ነው የት ነው ያለው ደርባ ልጸልይለት አንቺም ያላየሽው ግርማ ራሱ ያላየው ነገር በሱ ስም ተጽፎ ወጥቶ አየው እግዚአብሔር ቀድጃለሁ አሜን አደጋ ተሰብሮ ያያል አሜን ተሞጣላት ከጊዜ ወደ ጊዜ ነገሩን ያበላሽ እንዳይከናወንለት አድርጎ ዙሪያ ሁሉ ታጥሮ አየው እግዚአብሔር ግርማ ዙሪያ ላይ ያለውን ከርስ ሰበርኳል አሜን ተሰበረ አሜን እጃችሁን ዘርጉና ተሰበረ በሉ አሜን ሰው አንቺ ለምን ታዝኛለሽ እግዚአብሔር የደስታ አመት ይሆናል አለ አሜን 2000 ላይ 2009 ብዙ ነገር ነው ባንቺ ህይወት የተበላሸው ሶስት ነገር ስፔሻሊ ሶስት ነገር እግዚአብሔር እንደዚህ አለ ሶስት ጊዜ ተበላሸ ከ30 በላይ ዘንድሮ ይስተካከላል አሜን አሜን ብዙዎች ባንቺ የሆነውን ነገር ለማየት ከሩቅ አገር ይመጣሉ አሜን እንኳን ደስ አለሽ የሚሉ ሰዎች ዙሪያሽን ቢዚ ያደርጋሉ አሜን አሜን እጃችሁን ዘርጉና እንኳን ደስ አለሽ በሏት አሜን እባካችሁ በሏት ባልታኒ ሴሎ ከመሃል ሳታስብ የቆመ ነገር በኢየሱስ ስም ይቀጥላል አሜን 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 ሜዳ ላይ ተበታትነሽ አትቀርም አሜን ማይክ ለሷስጭ የእግዚአብሔር ሰው አንድ ነገር ልንገር እሺ እሷ ማለት ከክፉ ስራ ቤት ውስጥ ነው የወጣችው እሺ ባለቤቷ ለ21 ምናምን አመት በጥንቆላ ስራ ውስጥ ነው ያለው
ጌታን ከተቀበለ 7 ወር ነው እሱ ደግሞ ወደ 9 ወር አካባቢ አሚዮን ከደብረ ዘይት የመጣ ሰው ይፍሩን ማጥፈው የለም ይፍሩን የሚያቀ ማነው የሚባለው ይፍሩ ይፍሩ በጣም በጣም ሃሌሉያ ጾም ጸሎት ይዘን ማለት ነው ሁሌ አሁን እዚህ እንደምዘምረው ቤቴም ዘምራለሁ ካንተ ጋራ በጣም በቀደም ራሱ ትንሽ የወንበር ላይ ልወድቅ ነበር ካንተ ጋር ስዘል ማለት ነው ቤት ውስጥ ከዛ በኋላ እንሂድ መሄድ አለብን ቆይ እሷ ደግሞ ሌላ ቦታ ብላኝ ነበር ከዛ ቆይ እጣላውጣና እንሂድ አለች እሺ ከዛ ግን አንድ ቦታው ነው ስትለኝ እሺ አልኳ ጾም ጸሎት ላይ ሆነም ማለት ነው እሺ ከዛ በኋላ ሲወጣ እዩ ወጣ ስንት ሰው ላይ ነው እጣ ያወጣችሁት እናንተ ሶስት ነቢያት ላይ ከዛ አሁን እሱ የሚሰራበት ራሱ ማለት ትውልድ ለኢየሱስ ቸርች ሆኗል ቤቱ ለቸርች ሰጠ እሱ አዎ እና እግዚአብሔር ሰው ሁልጊዜ ማለት ነው በተለይ በኢየሱስዋ ወንድ ልጅ አለና ካንሰር ስትል እኔ የሚቀጥለውን ስለማላቅ አብሬዘ መቤት ደግሞ ምንድን ነው የምትለው ይላል እዩ ነው የሚለው እኔ አይደለሁም እለዋለሁ እና ቤት ውስጥ በጣም በአንተ በቃ እንባረካለን ደስ ይለናል ልክ አሁን እዚህ ዛሬ የዋልኩትን ውሎ ቤቴ ሁልጊዜ ነው የምውለው ደስ የሚለኝ ደስ የሚለኝ ደስ የሚለኝ ስትከብርልኝ የኔማ ደስታ የኔማ ደስታ የኔማ ደስታ ስትከብር ጌታ ደስ የሚለኝ የሚለኝ ደስ የሚለኝ ስትከብርልኝ የኔ ማደስታ የኔ ደስታ የኔ ማደስታ ስትከብር ጌታ ከሰማዩ በታች እንዳለው ደመና ለክብር ለዝና ይሸለው ምስጋና ሐዘን ያጠላበት የልቤ ደጃፉ ክብርህን ያየውለት ሌላ ነው ምዕራፉ ከሰማዩ በታች እንዳለው ደመና እንዳለው ደመና ለክብር ለዝና ይሸለው ምስጋና ይሸለው ምስጋና ሐዘን ያጠላበት የልቤ ደጃፉ የልቤ ደጃፉ ክብርህን ያየውለት ሌላ ነው ምዕራፉ ሌላ ነው ምዕራፉ ደስ የሚለኝ ደስ የሚለኝ ደስ የሚለኝ እስከ ክብርልኝ የኔማ ደስታ የኔማ ደስታ የኔማ ደስታ የሚለኝ ደስ የሚለኝ ከሰማዩ በታች እንዳለው ደመና ለክብር ለዝና ይሸለው ምስጋና ሐዘን ያጠላበት የልቤ ደጃፍ ክብርህን ያየውለት ሌላ ነው ምዕራፉ ከሰማዩ በታች እንዳለው ደመና እንዳለው ደመና ለክብር ለዝና ይሸለው ምስጋና ክብርህን ያየውለት ሌላ ነው ምዕራፉ ሌላ ነው ምዕራፉ ደስ የሚለኝ ደስ የሚለኝ ደስ የሚለኝ የኔማ ፊት እንዳይሄዱ ስራ እንዲበላሽ ስራ እንዲበላሽ ከጊዜ ወደ ጊዜ ያንቺ ጉዳይ እየወረደ እንዴት ጣላት ባንቺ ላይ የሰራውን የጣላት አሰራር አየው ድግም ታየው ይፈርሳል አሜን አሜን ከየት ነው የመጣሽው ከጎፋ ሳውላ ከጎፋ ሳውላ ዛሬ ከጎፋ ሳውላ ድግም ይፈርሳል አሜን ይፈርሳል አሜን ማይ የምሰሩ ነገር ሁሉ ተበላሽቷል አዎ በጣም የተበላሸ መጥቶ አሁን ሙሉ በሙሉ ተዘግቷል በትክክል ስራ ቦታ ተዘግቷል ተዘግቷል
will adimos santar calori vaitia yesaraut geta egziaber awuj bulonyal ene bemawujbet gize jimbaf yemiaschin huneta yesra ber ikefetal amen bemmatawqi huneta no yesra ber yaleke yaleke bado hono tezega unen no mindino suq wey migbet neger migbet misarallo lips bet ibnebren hullum tezektolo hulettum tezektwal migbetum suqum tezektwal tezektwal እንዴት እንደ ተዘጋ ግን አታውቅም አላውቅም ኢየሱስ አንቺን ለመርዳት አሜን በድንገት ተዘጋው በርሽን ለመክፈት አሜን ከሰማይ ጁን ዘርግቷል አሜን አሜን ላና ሳምባሪያ ዲያማንተራ ክራቦስ ፔሌደደበሽ ጭንገፋ ጭንገፋ በየጊዜው ጭንገፋ መበላሸት ጭንገፋ አይሆንም ከዚህ በኋላ አሜን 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 አምስት ልጅ አምስት ልጆች አሉ ሁሉም ላይ ግን ችግር ያለው ይሰበራል አሜን አሜን በኢየሱስም ይሰበራል አሜን ይሰበራል አሜን አንቺ ደሞ እዚህ በመምጣት እግዚአብሔር ከቤተሰቦች ውጭ ሌላ ሰው ሲያድና ያለው አሜን አልማዝ የምትባል ሴት አቀልሽ ጓደኛዬ ናት ጓደኛዬ ናት ያንቺ ጓደኛ እግዚአብሔር የሞትን አዋጅ ከሷ ሰበረ አሜን አልማዝ ላይ የታወጀ አዋጅ ተሰበረ አሜን ተሰበረ አሜን ተሰበረ አሜን ዌላ ሴልኮ ብራዲን ታራማ ሴክሬ አሜን ጎባ ሰውላ ስቴዲየም ነገር አለ አዎ አለ አዎ ወደ ስቴዲየም መሄጃ ላይ ምንድነው ያለው ወደ ስቴዲየም በሚወስደው መንገድ ላይ ምግቤቱ ሱጋ ነው መጀመሪያ ምሰራ ኦኬ ምግቤቱ ሱጋ ነበር ወደ ስቴዲየም በሚወስደው መንገድ ላይ ጎፋ ሰውላ ምግቤት ነበር ተዘጋ እግዚአብሔር እንደዚህ ብሎት ይናገረኛል ያንቺን ጉዳይ ዛሬ ዝበት ይፈጽማለሁ አሜን ለብዙ ዘመን አሜን ብር ጋር እንዳትገናኝ ቢዝነስሽ ሁሉ እንዲዘጋ ሱቅ እንዲዘጋ ምግቤት እንዲዘጋ ያደረገው ድግምትን አፈረስኳል አሜን አፈረስኳል አፈረስኳል አሜን እንዲያለ እግዚአብሔር እጅን ባፍ የሚያስጭን ጉብኝት አንተ ቤት ሆነ አሜን አሜን እጅን ባፍ የሚያስጭን ታምራት አንቺ ቤት ሆነ አሜን ጨለማ ተሰበረ አሜን ተሰበረ አሜን እጃችሁን ዘርጉና ድግምት ፈረሰ በሉት አሜን በሉት እንደገና ድግምት ፈረሰ አሜን አሜን አባ እንደዚህ ያለ እግዚአብሔር ከዚህ እንደተመለስሽ በእነዚህ በሃያ ምናምን ቀናቶች ውስጥ ዝም ብሎ ምንም ባልጠበቅሽ ሁኔታ አንድ የሚከፈት በር አለ አሜን አሜን እሱ በር ያንቺ በር ነው አሜን ስራ ተጀምራለሽ እሺ አሜን ብዙ ሰዎች ያንቺን መነሳት አይቶ እግዚአብሔርን ያመሰግናል አሜን መዝገቡ ሐዘንሽ ወደ ደስታ ተለወጠ አሜን ይሁን አሁን አንቺ ከዚህ በፊት ጣላት እንዳስቅ ያርጎሻል እንዳትደሰት ያርጎሻል ቤትሽ ውስጥ በጣም አዘን ነው ማየው ብዙ የተበላሽ ነገር አየው ግራ መጋባት አየው ተስፋ መቁረጥ አየው እነት ነው ጭንቀት አየው ጣላት ያበላሽው ነገር አየው እነት ነው ፍርሃት አየው ባጭር ድም እንደምትሞቺ አንዳንዴ ጣላት ያውጃል ይሄ ሁሉ ተሰበረ እነት ነው አሜን ተሰበረ አሜን ተሰበረ አሜን ብቻሽ ነው የመጣሽው ከባለቤቴ ጋና እኔ ጋንተ አንተ ጋር ስመጣ በእንትን አይቼ ነው እያየውኝ በስክሪን ሁሉ ግዜ አንተን ተስስተል አሜን እላለሁ ጸልያለሁኝ ግን ትንሽው ልጅ የነበረ እዩ ጋር ሂጂ ለኛ እዩ ጋር ማሚ ከባቢ ጋር ሂዱ ይላል እጣና አውጣስቲ ማሚ ይያለኝ ቁጫልና ጠቀለለ ሰባት እንትኖች የሁሉንም ሁሉንም ወዳቸዋለሁ በዚህ ኢትዮጵያ ውስጥ ያሉ ሁሉንም ነቢያቶች እግዚአብሔር ያስነሳቸውን እጅ ጋር አድርጌ ወዳቸዋለሁ አከብራቸዋለሁ ከፍ ከፍ ያርጋችሁ አሜን እንደ ከሚሊዮን በላይ ሁኑልኝ አሜን እና ግራ ከመጋባቴ የተነሳ እስቲ የኔ ጌታ ኢየሱስ ጽፍ ያለው እዚህ ጋር በየትኛው ልጅ በኩል የኔን እንቁቀልሽ እንደምትፈታ አንተ በዚህ በምንጠላውጣ ውስጥ ተናገረኛልኩኝ ልጅ የጠቀለለጣው ሰባቱ ነው የጻፍ ነው ሰባቱ ነቢያት ድሩ ጻፈን የሰባት ነቢያት ስም ጽፋቹ ከታወጣቹ አንዲ ሲያረግ መሬት ላይ ወደቀ አንዱ ቤቢ የሲወደቀ የወደቀ የማን ነው አንተ አውስት ያልኩት ብድግ ሲያረገው ማሚዬ የሞደው እኮ የዩን የወጣዋለኝ እኔ አያውት ዝምባሉ ገና ድንቅ ነገር አለ ዝምባሉ ወደቀ አሁን እሱና ለኝ እሺ
አስቀምጣው በሶስት ጊዜ ነው አይደለም የሚወጣው ሶስቴ እናወጣለን አሁን ደሞ ጠቅጠቅለለው አልኩ ተጠቀለለ አሁን ባለቤቴ ስራ ነበር በአቢሲ መጣ ግን አያምንም አንድ ላይ ሆነን ብናወጣሳል እሺ አይ ቸኮልን እስቲ እናወጣው ለማንኛውም ብለን ነው የጀመርነው አሁን ከዛ እንደገና ደሞ አንቺ አውጪ ማሚዬ ያለ ከዛ አረገና ስናወጣ እዩ ይላል ይሄው እግዚአብሔር ምስክሬ ነው ሁለት ጊዜ እንዴ አረ ይሄ ነገር ጉድ ነው ሶስት ጊዜ ነው ሲተብላል አሁንም እንጠቅልልና እናውጣ በይ አንቺ አወጣሽ ደሞ አሁን እኔ ላውጣ አለብኝ ብዬ መጀመሪያ መሬት ነው አይደል የወደቀው አሁን እሷ ወጣ እሱ ሲያወጣ እዩ ነው የሚለው እንዴ አረ ይሄ ነገር ጉድ ነው አንና በቃ ሁላችንም ደነገጥን እንዴ ምንድነው ይሄ ነገር አሁንም እናውጣለና አረተው እግዚአብሔርን አትፈታተን ተብሏል ይቅርብን ብለ ፈራ አራተኛው ችግር ነው አዎ ግን አስቲ ቆይ ብቻ ለማንኛውም ማለት አሁንም እንዲ ስናረገ መሬት ላይ ወደቀ መሬት ላይ ሲወድቅ አሁንም ያንተ ነው የወጣው ሃሌሉያ አይ ኢየሱስን አክብሩ እስኪ ላይ ነው ደብኩት በቃ ማለቤቴ ሲመጣ ነገር ነው ተያይዘን መጣን እስኪ ስንት ጊዜ ነው እጣ ያወጣችሁት ሰባት ሰው ጽፌ አምስት አንተ ነው ወጣ እሺ ምን ተሰማሽ አምስት ጊዜ እኔ ሲወጣ በቃ ባንተ በእንዴ ጠየኩት አይደል እንዴ አባቴ እንዴ ለምን ይሰጣቸዋል ነው ያለው በግራ ገብቶኝ ነው እኮ ሁሉም እነተኛ ናቸው ልጆቹ አምንባቸዋለሁና የኔ እንቆቅልሽ በየትኛው ልጅ ይበቁና አባቴ የሚፈታው ነው ያልኩት ከሐረር ነው ከመጣሁት ሁለታ ስንመጣ ደሞ ያንተ ቸርች ሁዳል ነበርም ከዛ ተመለሰን ወደ እንትን ሄደ ናዝሬት ተመለሰን ሳምንት ቀን ሙሉ እዚ አንዴ ሰይጣን አንዴ በእንትኑ በእንት ምንድነው ካርዱን ስንከተው ለገዘ ማውጫ የሰው ይወጣል የኛ አይወጣም እንዴት አባታችን ነው ምን ሆነው ብራጣን አሁን በቃ ግራ ተጋባን እቤት ደውለን ቤት ስንልክ የሚልኩ ቁጥር ተከክል አይመጣም እንዴ ተሰቃይተን እኛ ደሞ ዛሬ እዛ ነው እንደ ታምሩ የሚፈታው አንሄዳትም አለ በቃ ሶስት ልጅ አባት እናት አምስት ናችሁ አምስት ነን ሶስቱ ልጆች የባለቤቴ ናቸው እንደ ልጆቼንም ወዳቸው እናት የላቸው እኔ ልጅ ግን የለኝም ልጆቼ ናቸው በቃ እናንተ አምስት ናችሁ አሁን የምትኖሩት እናንተ ጋና ካረር ስትነሱ የእናንተ ስራ ተሰርቷል አሜን አሜን ካረር ስትነሱ አምስት ጊዜ እጣ ስታወጡ አሜን እዛው አልቋል አሜን ሃሌሉያ እጃችሁን ዘርጉና ተፈጸመ በሉት አለቀ በሉት አሜን ሆነ በሉት አሜን እግዚአብሔር ለሐዘን ሰውን ለምስጋና ተዘጋጀዋል አሜን ሃሌሉያ ለምስጋና አሜን እኔ ምን አየሁ መስል ብዙ ሰውን ጠርተሽ አመስግኑ ከኔ ጋር ስትይ አሜን ሃሌሉያ ብዙ ሰው ካንቺ ጋር ሲያመሰግን ይሁንልኝ እኔ አያለሁ እሺ እሺ እግዚአብሔር ለዚያ አስደንቃቸዋለሁ እሺ እግዚአብሔር ሰው አስገርማቸዋለሁ አሜን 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 ቬልስ አክራቶል ማንዳራ ቢሴ ፕሮኖ የቸርች መሪዎችን ጠርተሽ ኑ ከኔ ጋር አመስግኑ አሜን የኔ ጌታ ጓደኞችሽን ጠርተሽ ይሁንልኝ ኑ ከኔ ጋር አመስግኑ ካፈ ካፈ ላርገው የኔ ጌታ የጤና መውደቅ የፋይናንስ መውደቅ አሜን የነገሮች ሁሉ መውደቅ ከዚህ በኋላ ቆመ አሜን በኢየሱስ ስም በሽታ ከናንተ ስጋ ውስጥ ከናንተ ደም ውስጥ ከናንተ ደም ስር ቱቦ ውስጥ ሁሉ የተነቀለ ይሆን አሜን ይነቀል አሜን ይነቀል አሜን ወሃን ከፍ አርጋ ባየ ጌታ ሆይ ጸልያለሁ ከዚህ ሰው ላይ በሽታ ይነቀል አሜን ይሄ ውሃ ኃይልን ይቀበል አሜን በዚህ ውሃ ላይ ሰዓት ይሆን አሜን በዚህ ውሃ ላይ ስምህን ጠራው አሜን ይሄንን ውሃ በጠጡ ጊዜ ላቸው ላይ ያለ ማንኛውም በሽታ ይሰበር አሜን ይሰበር አሜን ይሰበር ይሰበር አሜን ይሰበር ይሰበር አሜን ይሰበር ጌታ ጨለማ ከላቸው ይገፈፍ አሜን እግዚአብሔር አዋጅን ገልብጫለዋል አዋጅ ተገለበጠ የሚያስደንቅ ነገር ባንተ ላይ ይሆናል አሜን እግዚአብሔር እንደዚህ ያለ አስደናቂ ታምራት ይሆናል አሜን ከየት ነው የመጣው ጋሼ ካለም ገና አዎ እንኳን መጣ አሜን ከማን ጋር ነው የመጣው ብቻ እኔ መጣው ብቻ አዎ ብቻ ፎቶግራፍ ይዣለሁ እሺ አምጣልኝ La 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 la
ጌታ ሆይ ጌታ ሆይ የልብን አዘን አንተ ታያለህ ጌታ ሆይ ጌታ ሆይ ስምህን ለሚጠሩት ሁሉ አንተ ቅርብ ነህ እንደገና አታለክስም አሜን ኢየሱስ ሆይ ኢየሱስ ሆይ ስምህን ለሚጠሩ ሁሉ አንተ ቅርብ ነህ ኢየሱስ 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 ስምህን ለሚጠሩ ሁሉ አንተ ቅርብ ነህ ኢየሱስ ስላለው ማለዳ ኢየሱስ ስላለው ቀትርም ኢየሱስ ስላለው ለዕለትም ኢየሱስ ስላለው ለዘላለም ኢየሱስ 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 ስምን ለሚጠሩ ሁሉ አንተ ቅርብ ነህ ስምን ለሚጠሩ ሁሉ አንተ ቅርብ ነህ ስምን ለሚጠሩ ሁሉ አንተ ቅርብ ነህ አፌ ስቃል ልቤ ግን በሐዘን ተሞልቷል ለማስመሰል ለሰው ሁሉ ሰላም ነው ይላል ግን አልቻልኩም መደበቅ የልቤ ለልቤ እንዴት ልሆን አቃተኝ በዛ መንገብገቤ የኔ ጌታ ጌታዬ የኔ ጌታ ብዬ አልቀርም ተጥዬ አባብዬ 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 ብዬ አልቀርም ተጥዬ አፈይ ስቃል ለቤ ግን በሐዘን ተሞልቷል ለማስመሰል ለሰው ሁሉ ሰላም ነው ይላል ግን አልቻልኩም መደበቅ የልቤን ለልቤ እንዴት ልሆን አቃተኝ በዛ መንገብገቤ የኔ ጌታ ጌታዬ የኔ ጌታ ብዬ አልቀርም ተጥዬ አባብዬ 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 ብዬ አልቀርም ተጥዬ አሜን አልቀርም ተጥዬ አሜን ነልከንም ተጥይ ጋሼ አቤት እግዚአብሔር ለቅሶ ከቦ አሳየኝ ከዚህ በኋላ ግን አታለክሱም አሜን ማያላ ባሴን ክራዲያ ማንተራ ባሴ አሜን ታብያ ተጠወቂ ሲያባት ዘሪ ላይ ያለ ከርስ ይሰበር አሜን ይሰበር ትውልድ ላይ ያለ ከርስ ይሰበር አሜን ይሰበር ጨለማ ላይ ያለ ከርስ ይሰበር አሜን ይሰበር ሐዘን ይሰበር አሜን ይሰበር ሐዘን ይሰበር አሜን ይሰበር የሰራዊት ጌታ እግዚአብሔር ሆይ ቤታቸውን የከበበ ጨለማ ይፍረስ አሜን ሰይ አሜን ጋሺ አቤት ሶስት ልጆች ያለው ለማን ሶስት ልጆች ያሉት ሊዲያ ናት ልጅ ናት አዎ ልጅ ናት ሶስት ልጆች አሏት አዎ ከልጆቿ መካከል አንደኛው ላይ ችግር ያለው ይሰበር ይሰበር በሊዲያ ቤት ግን ካሉ ከሶስቱ ልጆች መካከል አንደኛው ላይ ችግር ያለው ጌታ ኢየሱስ ሰብራለው አለ አሜን ካባቱ እናት ላይ የሚነሳ መንፈስ አለ እዛ በቅርባቸው በቅርባቸው አዎ ዛሬ የሚነሳውን እንዳይነሳ እናደርጋለን አሜን እጃችሁን ዘርጉና ተሰበረ በሉት አበረ ድገሙና በሉት
ተሰበረ በኢየሱስ ስም በሉት በኢየሱስ ስም ተሰበረ በሉት ተሰበረ ሁሉም ባለበት በጭንቀት ነው ያለውና አዎ ሁሉም በጭንቀት ነው ሁሉም በጭንቀት አዎ ራፍት ማጣት አዎ ደስታ ማጣት እኔ ራሴ አልተኛም አተኛም አዎ እንቅልፍ የለኝም ኢየሱስ ዛሬ በሰላም ያስተኛል አሜን ጆቻችሁን ከፍ አድርጉ እስኪ አሜን በሰላም እተኛለሁ አንቀላፋለሁ እግዚአብሔር ሆኖኛል መተማመኛ ከጥፋት ሁሉ መዳኛ አይቆረቁረኝም መኝታዬ ይመስገን ጌታዬ በሰላም እተኛለሁ አንቀላፋለሁ እግዚአብሔር ሆኖኛል መተማመኛ ከጠላት ሁሉ መዳኛ አይቆረቁረኝም መኝታዬ ይመስገን ጌታዬ እንደዚህ አለ እግዚአብሔር በሰላም ትተኛለህ አሜን ሐዘንን ወሰርኳል አሜን የሁሉም ቤት ዛሬ አንተ እዚህ በመገኘት ይፈወሳል አሜን ይፈወሳል አሜን ጋሽ አቤት አንድ ቤት በመንፈስ ያያለው ቤት ሲገባ ቤት ውስጥ መቀመጫ የሆነ ጥቁር ሶፋ ነገር ጨርቅ ጨርቅ ጥቁር ወደ ጥቁር የሆነ ሶፋ ያለበት ጥቁር ሶፋ ያለበት እንደዚሁ ቤት ሲገባ በዚሁ ልክ ቤት ሲገባ ቀኝ በኩል ላይ ቁምሳ ኮሜዲኖ ነገር አዎ ፍለፊት ኮሜዲኖ አለ በዚሁ በቀኝ በኩል አዎ በቀኝ በኩል በቀኝ በኩል አዎ ሶፋው ጨርቅ ነገር ሆኖ ጥቁር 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 ተከክል እሱ የማን ቤት ነው የኔ ቤት ነው ያንተ ቤት ነው አዎ እዛ ቤቱ ሰላምና ደስታ ሆኗል አሜን ሰላምና ደስታ ሆኗል አሜን ሰላምና ደስታ ሆኗል አሜን አሜን እሺ ይሄ የለበስከውን አይነት ማለት ወደ ለበስከው ሸምዝ ከለር ወደ ቢጫ የሚያደላ ቀለም ምንድነው ቤቱ ራሱ ቤቱ ራሱ አዎ አዎ አንተ የምትኖርበት እኔ የምኖርበት እሱ አይነት ነው አዎ አንተ ቤት ግራ በኩል ላይ ከሆነ ቤት መሃል የሚወጣ ስፒሪት ያንተን ቤት ሲዋጋና እንዲበተን ሲያደርጋ አየው እግዚአብሔር ሰበርከዋል አሜን ተሰበረ በሉት እስኪ አሜን ተሰበረ ድገሙና ተሰበረ አሜን የጣዖት መንፈስ ያለው በሱ ላይ ይሰበር ይሰበር ልብስ አውልቀ ወደ ምድረ በዳ እንድትገባ ባንተ ላይ ጠላት ጫርሶ የእብድነትን መንፈስ አስቀምጦ ያለው ተሰበረ አሜን ይሰበረ ለጌታ እብዳቶንም አሜን እሺ ያው ለኔን ይስኪ ጠላት አንተን እብድ እንድትሆን ልብሱን ሁሉ አውልቀ ወደ ጫካ እንድትገባ ወይ ውሃ ውስጥ እንድትገባ ራስን እንድታጠፋ አምሮን ሲያስጨናንቅ አየው አው ጫት ሁሉ ያስቀሙኛል ያስቀሙሃል አው ይሄ ሰው ላይ ደብተራ ቤት ተደግሞ አየው ዛሬ ከደብተራ ቤት ይሄ ሰው ይወጣል አሜን አሜን ይወጣል አሜን እጅን ከፋር በጌታ በኢየሱስ ስም አዛለው ይሄንን ሰው ከዚህ ሰዓት ጀምሮ ህይወቱን እድሜውን መንፈሱንና መንገዱን አምሮን አንተ ክፉ ኃይል ልቀቀው ናይት ሂድ ጮህ ልቀቅ ኡ በሃይ ኡ የመጨረሻ ጮህ ውደቅ ኡ ሂድ you are free in the name of Jesus hallelujah amen amen ተነሳንተ ሰው ስማ አቤት ተፈውሳል አሚን አሚን ነጻውታል አሚን ኢየሱስ ፈውሶሃል አሚን አሚን ጠንነት ተመለሰ አሚን ደብተራ ቤት ባንተ ላይ ተደገመ ድግም ተፈረሰ አሚን አሚን ትዳር የተበላሸበትን ሰው ታቃለ
ወይም የፈረሰ ወይ የተለያየ ትዳር እኔ አግብቼ ነበር አሁን በቅርብ ጊዜ አለ ወይ ፈርሷል ተለያይታ ለብቻ ነው ያለችው አሁን ልጅቷ አዎ ተለያያችሁ አዎ ለምን እንደ ተለያያችሁ አታውቅም ምንም ማቀው ነገር የለም የሰራውት ጌታ እግዚአብሔር እንደዚህ በጣም ይገርማችሁ ነገር ይሄ ሰው ጤና አጥቷል ትዳር አጥቷል ሰላም አጥቷል መተኛት አይችልም ሌሊት ሲተኛ ከመኝታ ቀስቅሶ እንደሰው አዎ ከተኛበት ይቀሰቅሳሉ አዎ ጨንቀኛል ጨንቀኛል ዛሬ ተሰበረ አሜን ምስቲ ወደ አንተ ተመለሳለች አሜን ጨለማው ተሰበረ አሜን እጅን ከፍ አድርግ ልጸልይል ጸልይልኝ እሺ የት ነው የምታመልከው ሃይማኖት ምንድነው ኦርቶዶክስ ጌታን መቀበል ትፈልጋለህ እቀበላለሁ እሺ እኔ ምላውን ከኔ ጋር በል ጌታ ሆይ ከዛሬ ጀምሮ እጄ ከልቤ ጋር ላንተ ሰጥቻለሁ ስሜን በሕይወት መዝገብ ጻፍልኝ ስለተቀበልከኝ አመሰግናለሁ ኢየሱስን አክብሩ